بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. يه يا إلى تربو بالقعدة سمنت عند شي أراتمتو سلاسة مست كفل عسر يفقه تمهرتاتشن بلفو تمهرتاتشن جنابا لي يورابا لي የወሊድ ደም ላይ ያለች ሴት እነዚህም ወንዶች የሚከለከሉትን ነገር በስተመጨረሻ አይተናል። ስለ ተየሙም ካተናን በኋላ መጨረሻ ላይ ሐይድ ላይ እና የወሊድ ደም ላይ ያለች ሴት የምትከለከላቸው ሶስት ነገሮችን አይተናል። ታዲያ ብዙ የምትከለከላቸው ነገሮች አሉ። መጨረሻ ላይ ያየናቸው ሶስቱ ጾም መጾም አትችልም፣ መጾምም حرام ነው፣ የጾመች እንደሆነም ወንጀለኛ ትሆናለች ብለናል። አንዳንድ ህቶች እንዴት በረመዳን ምድር በላለው ብለው ሚጾሙ አሉ። አላህን ሊፈሩና ከዚህ ወንጀል ሊታቀቡ ይገባል። እንደዚህ አላህ ያገረላቸው ነገር ሊቀበሉና ሊተከሙ ወድሉን ይገባቸዋል፣ ሊበሉ ሊጠጡ ይገባል። ሌላው ወላ ይህሉ ወጡሃ የወራባ ደም ላይ የወሊድ ደም ላይ ያለችን ሴት መገናኘት ከሷ ጋር ግብረ ስጋ ግንኙነት መፈጸም አይቻልም፣ በሸሪዓችን ይከለከላል፣ حرام ነው። ይሄን ያደረገ ሰውም ወንጀለኛ ይሆናል፣ አላህን ሱብሃነሁ ወተዓላ ያስቀይማል። ከፋራ አለው ወይ በሚለው በኢማም አህመድ መذهب መሰረት አው ከፋራ አለበት፣ በሌሎች መذهب ከፋራ የለበትም። ኺላፍ የመኖሩ አንሳርና አብዛኞቹ ከፋራ የለውም ስለሚሉ እንደዚሁ ሐዲሱም ضعف አለው ስለሚሉ ኢስቲግፋር ማድረግ ተውበት ማድረግና ዳግም ወደዛ አለመለስም ማለት ብቻ ነው ከሙስሊም የሚተበከበት። አላህ በሸሪዓችን ማንኛውም ነገር ሲከለከል ያለ ምክንያት አይከለከልም። የወራባ አደም ላይ ያለችን ሴት መገናኘት ሴቷንም አደጋ ላይ ይጥላል፣ በሽታ ያመጣል። ወንዱንም እንደዚሁ አደጋ ላይ ይጥላል፣ በሽታን ያመጣል። የሰው ልጅ የሚጎዳ ነገር በሸሪዓችን ተከልክሏል። ሌላው የመጨረሻው ማለት ነው ሴት ልጅ ከምትከለከለው ወላ ጣላቁሃ፣ ሴት ልጅን የወራባ አደም ላይ ሆና መፍታትም አይቻልም ብሏል። እነዚህ ሶስቱ ነጥቦች እነሽ አውዲዮ ረዝሞብን ስለነበረ ብዙም መለስ ብለን ሳናብራራቸው ነው ትተናቸው ያለፍነው። መጾም አትችልም፣ حرام ነው። ሐይድ ላይ ያለች ሴትን የወሊድ ደም ላይ ያለች ሴትን መገናኘት አይቻልም፣ حرام ነው። እንደዚሁ መፍታትም አይቻልም። መፍታት ብሎ ማለት በትዳር አብሮ ይኖሩ የነበሩ ባልና ሚስት ባል ሚስቱን አልፈልግሽም ሂጂ ፈትቼሻለሁ ማለት ነው። መጋባት ሸርጦች እንዳሉት ሁሉ ማግባት ሸርጦች እንዳሉት መስፈርቶች እንዳሉት ሁሉ መፍታትም ሸርጦች መስፈርቶች አሉት። ስናገባ አላህን መፍራትና ህግ ተበቀን ሸሪዓን ተበቀን ማግባት እንዳለብን ሁሉ ስንፈታም ህግ ተበቀን መስፈርት አሟልተን እንድንፈታ ዲናችን ያዘናል። ወአለበዚያ የሴት እህቶች ህይወት መጫወቻ ይሆናል። ባማረው ሰዓት የሚያገባ ከሆነ ባላማረው ሰዓት እንደፈለገ የሚፈታ ከሆነ የሴት ልጅ እህትን ህይወቷ መቀለጃ መጫወቻ ያደርጋሉ አላህ የማይፈሩ ወንዶች። ይህ እንዳይሆን ሸሪዓችን ፍቺን በተመለከተ ስርዓቶችን አስቀምጧል። የፍች ራሱን የቻለ درس ወደፊት ይመጣል كتاب الطلاق ላይ ማለት ነው باذن الله تعالى። ሆኖም እዚህ ሐይድ ላይ ያለችን ሴት መፍታት አይቻልም ይለውን በተመለከተ ታዲያ መች ነው መፍታት የሚቻለው? ሐይድ ላይ ባልሆነችበት ጊዜ ነው። ሐይድ ላይ ባልሆነችበት ጊዜ ነው። ሐይድ ላይ አለመሆኗን ብቻ ሳይሆን ከሐይዷ ከጠራች በኋላ የግብረ ስጋ ግንኙነት ሳይፈጸም በፊትም ሐይድ ላይ ሆና ቢፈታት ወንጀለኛ ይሆናል። ከሐይድ ጠርታም ቢሆን ከታጠበች ከጠራች በኋላ ግብረ ስጋ ግንኙነት ተፈጽሞ ከዛ ቢፈታ እንደዚሁ حرام ይሆናል። ያኒ ግብረ ስጋ ግንኙነት ፈተ አድርጎ ወደ ባይፍታ ማለት ሳይሆን ከወራባው ከጠራች በኋላ መፍታት ከፈለገ እስክጠራ መተበቅ አለበት፣ ሐይድ ላይ ሆኖ መፍታት አይቻልም። እንደዚሁ ከጠራች በኋላም ግብረ ስጋ ግንኙነት ሳይደረግ ንጹህ እንደሆነች ግብረ ስጋ ግንኙነት ሳይደረግ መፈታት አለበት ነው የሸሪዓችን። ይህ ዓላማው ምንድነው? ለምንድነው ይሄ ሁሉ መስፈርት የተቀመጠው? ሐይድ ላይ ሆና መፍታት የማይቻለው ከሐይድ በኋላም እንደዚሁ
ግብረ ስጋ ግንኙነት ከተደረገ መፍታት የማይቻለው በጣም ተቆጥቶ በቁጣ ሰዓት ፈታሁ ያለ ሰው ፍቺው ይከሰታል አይከሰትም የሚል ኸላፍ ያነሱት ዑለማዎች ለምንድን ነው? ተገዶ ሰው አስገድዶት ፍታ ቢለው አንድ ሰው ምስቱን ቢፈታት አትፈታም ያሉት ዑለማዎች ለምንድን ነው? ራሱን በሳተበት ጊዜ የፈታ እንደሆነ ኢላኺር ብዙ ሸርጦች አሉ፣ አዳቦች አሉ። ይሄ ሁሉ የፍቺን በር ለማጥበብ ነው። የፍቺን በር ለማጥበብ ነው። አላህ ዘንድ የተጠላ ነገር ቢኖር ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ሁሉ ተብሏል። ኢዘን ሐይድ ላይ ሆና መፍታት አይቻልም። ሐይድ ላይ ሆና ቢፈታት፣ ከሐይድ በኋላ ከተገናኙ በኋላ ቢፈታት ፍቹ ይከሰታል አይከሰትም በዑለሞች መሀል ኺላፍ አለ። ራጅሑ ወላሁ ተዓላ አለም ፍቺው ይከሰታል፣ ግን ወንጀለኛ ይሆናል። ጠላቅ ቢድዒ ይሉታል። ጠላቅ ቢድዒ ይሉታል። እኔ ጠላቅም ላይ ኒካህም ላይ ፍቺም ላይ ሱና እና ቢድዓ አለ። በሱና መፍታት በሱና ማግባት እንዳለበት ሁሉ በሱና መፍታት አለበት። በሱና መፍታት ማለት ከወራባ ንጹህ በሆነችበት ጊዜ ሳይገናኝ መፍታት አለበት። ቢድዓዊ የሆነ ደግሞ መጤ የሆነ ከሸሪያ ጋር የሚጋጭ አፈታት ደግሞ ግብረ ስጋ ግንኙነት ካደረጉ በኋላ ያኔ ከጠራች በኋላ ግብረ ስጋ ግንኙነት ተደርጎ ቢፈታ ሐይድ ላይ ሆና ቢፈታ ወንጀለኛ ይሆናል። ቢድዓ የሆነ አፈታት ይባላል። ጠላቁ ግን ይከሰታል፣ ፍቺው ይከሰታል የሚለው ራጅሑ ይሄ ነው። በመሆኑም ከፍቺ አላህ ይጠብቅና ባለትዳሮችን። አማራጩ ከጠፋ ከተፋቱ ይህን ሸርጥ አሟልተው መፋታት አለባቸው። ሐይድ ላይ ሆና መፍታት የለበትም። ከሐይድ በኋላ ጠርታ ግንኙነት ካደረጉ መፍታት የለበትም፣ መሰበር አለበት። በዚህ መሀል እሱም ራሱን ይገመግማል፣ እሷም ራሷን ትገመግማለች። በቁጣ በችኮላ ፈታሁሽ ተብሎ ቤት ማፍረስ፣ ህይወትን ማበላሸት፣ ልጆችን ከቤት ለመውጣትና ተዋሪ ለማጣት መዳረግ ተገቢ አይደለም። ሰብር ያስፈልጋል። የዛሬ ደርሳችንን ስንመለከት ባቡል ሐይድ፣ ሐይድ ብሎ ማለት ከሴት ልጅ ማህፀን የሚፈስ ደም ማለት ነው። ከሴት ልጅ ማህፀን የሚፈስ ደም በመሰረቱ ሐይድ ነው። ከዛ በኋላ ነው ከሐይድ ውጪ ያለ ሌላ ደም ነው ተብሎ የሚባለው የሐይድን መስፈርት ካላሟላን፣ በበሽታ ምክንያት፣ በህመም ምክንያት፣ በህክምና ምክንያት፣ በተለያዩ ምክንያቶች ከፈሰሰ የሐይድ ደም አይደለም ይባላል። ላኪን እንዲሁ ያለ ምክንያት የፈሰስ እንደሆነ የሐይድ ደም ነው። والأصل في الدم الذي يصيب المرأة أنه حيض كسيس لجم فس دم بمسارته حيض بلا حد لسنه يفس سبت إدمي كقمة استسا يدرج ولا قدره يدمون مفس دم متنم كقمة استسا يقوى ولا تكرره ولا تكرره مد قاقمم كقمة استسا يقوى نبي سوستو نقرج علم وجزند يتلا يستيات سلالنا ከ9 ዓመት በፊት ሴት ልጅ ደም ቢፈሳት ሐይድ አይደለም የሚሉ ዑለሞች ስላሉ ነው። እንደዚሁ ብዛቱንም ከግምት ውስጥ ያደርጋሉ። መደጋገሙንም ሶስቴ በተከታታይ ቋሚ በሆነ መልኩ ከመጣ ነው ሐይድ የሚባለው የሚሉ የዑለሞች ስላሉ ነው። ሰሒሑ ሼክ ሳዕዲ ረሒመሁላህ ተዓላ የመረጡት ወልአስሉ ፊደም ለዚ ዩሲቡል መርአ ከሴት ልጅ የሚፈስ ደም ከማህፀኗ የሚፈስ ደም በመሰረቱ ሐይድ ነው። ቢላ ሐድ ልስኒ በየትኛውም እድሜ ይፍሰስ፣ ከአስር ዓመት በታችም ይፍሰስ፣ ከአርባ ዓመት በኋላም ይሁን ደሙ ከፈሰሰ የወር አበባ ደም ነው። ወላ ቀድሪሂ ብዙም ይሁን በዛ ማነሰ፣ ወላ ተቀሩሪሂ ጅምር ላይ ያሉ ሴቶች ሶስት ጊዜ በቋሚነት 5 ቀን 6 ቀን መጥቶ ከሄደ በዚህ መልኩ ከተደጋገመ ሳንል ማለት ነው አንዴ የመጣ የፈሰሰ ደም የወር አበባ ደም ይባላል። ይህን ሴት ልጅ በ9 ዓመቷ ብዙ ጊዜ የወር አበባ ደም ልታይ ትችላለች። አንዳንዴ እንዳለችበት ሀገር ሙቀት ከሆነ ቀዝቃዛ ከሆነ እንደ ቤት አያያዝ፣ ድሎት፣ አስተዳደግ ሊለያይ ይችላል። ብዙ ጊዜ ሙቀት ሀገር ላይ የሚኖሩ በድሎት የሚኖሩ ሴቶች በ9ኛው ዓመታቸው በ10ኛው ዓመታቸው የወር አበባ ደምን ሊያዩ ይችላል። ቀዝቃዛ ሀገሮች ላይ የሚኖሩ ከሆነ ቤት ውስጥ ብዙ የኑሮ ምቾት ካሌለ 14 15 ከዛም በላይ ሊቆይ ይችላል። እዘን በየትኛውም የእድሜ ላይ የወር አበባ ደም ወይ ደም ከፈሰሰ የወር አበባ ደም ይባላል። እንደዚሁ ለአምስትም ቀን ይፍሰስ፣ ለአስርም ቀን ይፍሰስ፣ ለሀያም ቀን ይፍሰስ የወር አበባ ደም ነው የሚባለው። የግድ ከስድስት ቀን ካለፈ ከሰባት ቀን ካለፈ አይባልም። የትኛውም ጊዜ የወር አበባ ደም መሆኑ ከታወቀ ከፈሰሰ
ደም ላይ ነው ያለችው ሐይድ ላይ ነው ያለችው ሐይድ ላይ ያለች ሴት የምትከለከለውን ነገር ትከለከላለች ከቆመ የሐይድ አህካሞችም ይቀራሉ መስገድ ከባሏ ጋር መገናኘት ፈልስደር ከሆነች የፈለገችውን የተከለከለችውን ነገር ማድረግ ትችላለች ይህ ነው ከቁርአን ከሐዲስ ነሶች ምንረዳው ይላሉ እማ በእድሜ መገደቡ በብዛት መገደቡ በቀን መገደቡ ከቁርአን ከሐዲስ አንጻር ማስረጃ የለውም ነው እንደዚሁ የወሊድ ደምም በተመለከተ ይሆነው የሚባለው ብዙ ጊዜ 40 ቀን ሊሆን ይችላል እንጂ 45 ቀን ቢቆይ 50 ቀን ቢቆይ የወሊድ ደም ምልክት ከሆነ ያለው የወሊድ ደም መሆኑ ከተረጋገጠ ራሱ ከሆነ የግድ በ40ኛው ቀን ይቆማል አይባልም ደም ውስጥ ካለ ድረስ ወሊድ ደም ላይ ነው ያለችው መከልከል ያለባትን ትከለከላለች የወራባ ደም ሁሌ ከፈሰሳትስ ቀን ገደብ የለውም ከተባለ እንዴት ይደረጋል ካለን الا ان اطبق الدم على المراه ሴት ልጅ ላይ በቋሚነት ዝም ብሎ በተከታታይ ከፈሰሰ او صار لا ينقطع عنها الا يسيرا ወይም ደግሞ በጭራሽ የማይቋረጥ ከሆነ ጥቂት ቀናትን ሰዓታትን እንጂ ወሩ ሙሉ የሚፈስ ከሆነ فانها تصير مستحاضه ይሄኔ مستحاضه ትሆናለች حيض ሳይሆን ያለባት استحاضه ላይ ነው ያለችው استحاضه ብሎ ማለት በህመም ምክንያት ሊሆን ይችላል በጉዳት በስራ መብዛት የተለያዩ መድኃኒቶችን በመጠቀም ዝም ብሎ ከመሐዘን የሚፈስ ደም ሊከሰት ይችላል ይሄ ባለንበት ጊዜ ብዙ ህቶችን ያደናበረ ያስቸገረ ያለ ጉዳይ ነው የወራባ ደምና የበሽታ ደምን ዝም ብሎ የሚፈስ ደምን ለይቶ ማወቅ ያቀታቸዋል እደን በመሰረቱ ከሴት ልጅ ማህፀን የሚፈስ ደም የወራባ ነው ለአስርም ቀን ይቆይ ለሀያም ቀን ይቆይ ላክን ወር ሙሉ አይቆይም የወራባ ደም ጠይብ ወሩ ሙሉ ከፈሰሰ ወይም ደግሞ ወር ሙሉ ሊሞላ የሆነ የተወሰኑ የሲር ቀናት ጥቂት ቀናት ብቻ የሚቀሩትን ያክል ቀን ዝም ብሎ የፈሰዘ እንደሆነ ይኔ ሙስተሓባ ትሆናለች ዝም ብሎ ደም ይፈሳት ማለት ነው ምን መደረግ አለበት ይህ ከሆነ فقد امرها النبي صلى الله عليه وسلم ان تجلس عادتها هل دم يفسس ما يشجرات نسيت نبي عزواتل من تدرك ان تجلس عادتها بعاده بتلمدو يوراوا دم يفسسباتو قنوچن بቻ كصلاهنا مسل نغروچ እንድትታቀብ አዘዋታል ከዛውጭ ያለውን يوراوا دم ሳይሆን استحاضه دم ነው የበሽታ دم ነው ብላ ሁሉም ነገር እንድታደርግ ፈቅደዋል فقد امرها النبي ان تجلس عادتها ايه شجر هول دم مفسسو شجر كمكسته بفيت 6 كن 7 كن حيضتهن كنبره انزيان كنوش بتش حيضناچو بلا قطرا كذا وجه يالون غلاون تاتبا دمو بيفسم ماتنو عند السجد انزي هو بعد سدار كهونهچم كباراوغا اندتگناي هولم حيض لا يالون سيتوچ ميادرغوت نغير اندتادرغ ازياواتال ايه ام حبيبه بنت جحش بمبال متاوك سيتنا جيغا متا ستايقاچو يهم مل ستاوات ليلا غزي يشجر كمكسوتو بفيت حيض تهونيبت تهونيباچو ينبرو قناتن بتشا عند حيض قطرش كذا بوحالا تاتبش سجدي بلاوات فإن لم يكن لها عادة يشجر كمكسوتو بفيت عادة قال نبرات بقوامينت تاقاچو ينبرو يا حيض قنوت كاليلوات سولي ميزبرار كهونه فإلى تمييزها يوراب آدمن وشتا بملك وين بكالر ليتا ماوك اندال لبات نبي صلى الله عليه وسلم مكرواتا وشتا وبملكو بكالرو ليتا متاكو يوراب آدم ميفسبا شوكانوش لي صلاة نم ليلوش نم نگر ترق عالش ميكالكالو نگروش كذابو هالا دمو بيفسم دم بينورم ملكو شتا وكوراب آدم غا مايم مساسل كونه غلاوان تاتبا تساقدال لج انا يونم مادرق متفلقو نگر تادر قال لج فإن لم يكن لها تمييز بمش بشتانا بملك ليتا ما اتاقو كهونا فإلى عادة النساء الغالبة أبزان يوم قزي سيتوج يوراوا دم مفسبت كانا لسيتوج زنج سدس كانو ويم سبات كانو يهين تتاقو مالس أبزان يوچو يا حوا ويم يا آدم لجوج يعني سيت لجوج مالتنو سدس كانو ويم سبات كانو ميهونوت اسوا شغرو كمكسوتو بفيت قامي يوراب ادم يفسبت متاكو كنم كاليلات اندزيو بشتانا بملكم لجيتا ما وكال تشالج ابزانيوچو سيت لجوج 6 كنم 7 كنونا ميهونو تسوا 7 كن حيبونو بلا تتاقبالج متكلكلاچو نغروچن كذا بوحالا تاطبا مسكت
ትችላለች። ይህን የወር አበባ ደም ላይ ያለች ሴት የምትከለከላቸው ነገሮችን ከፊት ጠቅሰነ፣ ማትከለከላቸው ነገሮች ዋዳህ ናቸው። የምትከለከለውን ነው መቁጠር የሚጠበቅብን። ሀይድ ላይ ሆና ሳለ ችግር ከተከሰተባትና ሀይዷን ከሌላኛው ደም ለይታ ማወቅ ካልቻለችም ሶስት መንገዶችን መጠቀም ትችላለች። ችግሩ ከመከሰቱ በፊት ሀይድ ይመጣባቸው የነበሩ ቀናትን ብቻ፣ የወሩ መግቢያ ላይ ነው፣ የወሩ መሀል ላይ ነው፣ የወሩ መጨረሻ ነው፣ እነዚያ ቀኖች ብቻ ሀይድ ነው ብላ ትታቀባለች። በተር ከዛ በኋላ ታጥባ የምትፈልገውን ነገር ታደርጋለች። ቋሚ የሆኑ የምታውቃቸው ቀኖች ካሌሉ በሽታ በከለር ለይታ ለማወቅ ትሞክራለች። እንደዚሁ ላብራቶሪ ምርመራ ታይቶም ሀይድ መሆን አለመሆኑን ማረጋገጥ ይቻላል። ይህን ማድረግ ካልተቻለ አብዛኞቹ ሴቶች 6 ቀን 7 ቀን ነውና የሚሆኑት 6 ቀን ወይም 7 ቀን ሀይድ ነው ትላለች። ከዛ በኋላ ታጥባ ደሙ ቢፈስም መስገድ፣ ቁርአን መያዝ፣ ከባሏ ጋር መገናኘት፣ ዑምራ ማድረግ፣ ሐጅ ማድረግ ትችላለች። ከተቻለ ለዙህርና ለዐስር አንዴ ብትታጠብ፣ ለመግሪብና ለዓኢሻ አንዴ ብትታጠብ፣ ለሱብሒ አንዴ ብትታጠብ ይመረጣል። ካልቻለች በየቀኑ አንዴ ብትታጠብ ጥሩ ነው። ለየሶላቱ እስትንጃና ውዱእ ታደርጋለች። ሀዳ የዛሬ ደርሳችን ይሄን ይመስላል። ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱናት ዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? ሰብስክራይብ የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድ ነው መጀመሪያ ይደርሶታል። ወጀዛኩሙላሁ አልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።